ሰላም ተመልካቾቻችን፣ ይህ ፒያውቶ ወርልድ ነው። በዛሬው ፕሮግራማችን ላይ የመኪናችን ሞተር የማይነሳባቸውን ችግሮች እናያለን። በቻናላችን ላይ የተለያዩ የአውቶሞቲቭ መረጃዎችና የጥገና ሀሳቦችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አንዳንድ ጊዜ የመኪናችንን ቁልፍ አስገብተን ሞተራችንን ልናስነሳ ስንሞክር ጭራሽ የማይታሰብ ይሆንብናል። በዚህም ሁኔታ ውስጥ መሆን ያስጨንቀናል። ምክንያቱን አለማወቃችን ደግሞ ጭራሽ ግራ ያጋባናል። ስለዚህ ዛሬ በዚህ አይነት ሁኔታ ውስጥ በምንሆንበት ጊዜ ማወቅ ስለሚገባን ዋና ምክንያቶችና ጋራዥ ከመውሰዳችን በፊት እኛ በራሳችን ማየት ስለምንችላቸው ነገሮች እንመለከታለን። ስለዚህ አብራችሁን ቆዩ። በመጀመሪያ አብዛኛውን ጊዜ የመኪናችን ሞተር የማይነሳ ከሆነ የመጀመሪያ ችግር ብለን የምንይዘው የባትሪ ችግር ነው፣ ወይም ደግሞ ዴድ ባትሪ ማለት ነው። የመኪናችን ቁልፍ ስናዞር ዳሽቦርዱ ላይ ምንም የሚበራ ነገር ከሌለ ባትሪው ሙሉ ለሙሉ ደክሟል ማለት ነው። አንዳንዴ ደግሞ ቁልፉን ስናዞረው የዳሽቦርድ ምልክቶቹ በርተው ቁልፉን ለማስነሳት ግን ስንሞክር እየተደጋገመ የሚቋረጥ አይነት ድምጽ የሚያሰማን ከሆነ ያ ማለት ባትሪው ደክሟል፣ ኢንጂኑን የማስነሳት ሙሉ ለሙሉ አቅም የለውም ማለት ነው። ባትሪያችን በተለያዩ ምክንያቶች ሊደክምብን ይችላል። ለምሳሌ መኪናችን ላይ ሳናጠፋቸው የተውናቸው የኤሌክትሪክ ሲስተሞች ካሉ፣ መብራቶች፣ ሬዲዮ የመሳሰሉትን፣ ይሄ ባትሪውን ስለሚመጥብን ድጋሚ ለሞተራችንን ለማስነሳት ስንሞክር ሙሉ ለሙሉ አቅም አይኖረውም ማለት ነው። ሌላው ደግሞ መኪናችንን ሳንነዳው ወይም ሞተሩን ሳናስነሳው ለረጅም ጊዜ ካቆየነው ባትሪው ሙሉ ለሙሉ ይደክማል ማለት ነው። በተለይም ደግሞ መኪናችን በጣም ቀዝቃዛ ቦታ ላይ ከሆነ ባትሪያችን በተደጋጋሚ ሊደክምብን ይችላል። ምክንያቱም ረጅም ጊዜ ቅዝቃዜ ቦታ ላይ ከሆነ ባትሪ ውስጥ ያለውን ቻርጀር ይዞ ረጅም ሰዓት መቆየት ስለማይችል ማለት ነው። ከባትሪው ጋር በተያያዘ የባትሪ ኬብሎቹ ላይ ችግር ካለ፣ ገመዶቹ ላይ የተበጣጠሰ ዋይሪንግ ካለ፣ እንዲሁም ደግሞ የባትሪ ፖሎቹ ላይ የዝገት ምልክት ካለ፣ እነሱም ላይ ችግር ካለ ሞተራችን የማይነሳባቸው ሌላ ተጨማሪ ችግሮች ይሆናሉ ማለት ነው። ስለዚህ ይህንን ችግር ለመፍታት ጃምፐር በመጠቀም ከሌላ መኪና ላይ ወይም ደግሞ ከሌላ ባትሪ ጋር በማገናኘት መኪናችንን ለማስነሳት እንችላለን ማለት ነው። ይህም ሆኖ ግን መኪናችን ባትሪው ጃምፕ አድርገነው አልተነሳም ማለት ባትሪያችን ሙሉ ለሙሉ ደክሟል ማለት ስለሆነ አዲስ ባትሪ መቀየር ይኖርብናል ማለት ነው። በቀጣይ የምናየው ሌላኛው ምክንያት የስታርተር ሞተር ችግር ነው፣ ወይም ደግሞ የሞተሪኖ ችግር። ስታርተር ሞተራችን ቀጥታ ከባትሪያችን ጋር የተገናኘ ነው። ልክ የመኪናችንን ቁልፍ ስናዞረው ስታርተር ሞተራችን ፒነንጊር ቀጥታ ከፍላይውድ ጋር በመገናኘት የሞተሩን ሮቴሽን ወይም ዙሩን ያስጀምራል። ከዚያም በኋላ ፒነንጊሩ ወደ ነበረበት ቦታ ይመለሳል ማለት ነው። አብዛኛውን ጊዜ የስታርተር ችግር ሲኖር ልክ የመኪናችንን ቁልፍ ስናዞረው ከፍ ያለ ቃ የሚል ድምጽ ኢንጂናችን ላይ እንሰማለን ማለት ነው። ይህ አንዱ የስታርተር ችግር የመኖሩን ምልክት ነው ማለት ነው። ሌላኛው ስታርተር ሞተራችን በተለያዩ ምክንያቶች ላይ ሰራ ይችላል። ከነሱም ውስጥ የተወሰኑትን ለመግለጽ ያህል ለምሳሌ የስታርተር ሞተሩ ሲኖኖይዱ ከውስጥ ችግር ሲኖርበት፣ እንዲሁም ደግሞ ከውስጥ ያሉ የስታርተር ብረሸሮቹ ሲበሉ ይሄ ምልክት ሊኖር ይችላል ማለት ነው። እንዲሁም ደግሞ ፒነንጊሯን ገፍተው የሚያወጣው ፑሽ ሮድ ከውስጥ ሲበላና ፒነንጊሩ ከፍላይውል ጋር ኢንጌጅ ማድረግ ስለማይችል ብቻውን ሮቴሽን ሲፈጠር ይህ ችግር ሊከሰት ይችላል። እንዲሁም በመጨረሻ የፒነንጊሮቹ ጥርሶቹ ከተበሉ ስታርተር ላይ ችግር ሊኖር ይችላል ማለት ነው። በቀጣይ የምንመለከተው ሌላኛው ችግር የፊውል ፕሮብለም ወይም ደግሞ የነዳጅ ችግር ነው። ልክ መኪናችንን ለማስነሳት ስንሞክር ሞተሩ በተደጋጋሚ የሚደበድብብን ከሆነ የፊውል ፕሮብለም አለ ማለት ነው። ስለዚህ የነዳጃችንን ሌቭሉን አይተን ቼክ ማድረግ ይኖርብናል ማለት ነው። ግን ደግሞ ነዳጃችን ኖሮት አሁንም መኪናችን የማይነሳ ከሆነ ሌሎች ችግሮች አሉ ማለት ነው። ፊውል ፓምፕ ላይ አሊያም ደግሞ የፊውል መስመሮቻችን ላይ ችግር እንዳለ ማሳያ ስለሆነ እነሱን ቼክ ማድረግ ይኖርብናል ማለት ነው። በቀላሉ ፊውል ፓምፓችን እንደሚሰራና እንደማይሰራ ለማወቅ ማድረግ የምንችለው ምንድነው? ልክ መኪናችንን ቁልፍ ኦን ስናደርገው ፊውል ፓምፕ አካባቢ ባለበት ቦታ ነዳጅ መፍሰስ መጀመሩን የሚያሰማን ድምጽ አለ። ያንን ስንሰማ አንድ ማረጋገጫ ነው ማለት ነው ፊውል ፓምፓችን እንደሚሰራ። ፊውል ፓምፓችን እንደሚሰራ ካወቀን አሁንም ሞተሩን ልናስነሳው ስንሞክር አይነሳም ሚል ከሆነ ግን ሌላ የተደፈነው የነዳጅ ማጣሪያዎች ሊኖሩ ስለሚችሉ እነሱን ቼክ ማድረግ ይኖርብናል ማለት ነው።
በቀጣይ የምንመለከተው ችግር ኤንጂን ፕሮብለም ነው ወይም ደግሞ ሞተራችን ላይ ራሱ ችግር ሲኖር። አብዛኛውን ጊዜ ሞተራችን ላይ የተለያዩ ችግሮች ሊኖሩ ይችላሉ። በቅድሚያ ግን የምናስባቸው የመጀመሪያው ክራንክሻፍት ሴንሰራችን በትክክል የማይሰራ ከሆነ በተደጋጋሚ ቼክ ኢንጂን ላይ ዳሽቦርዳችን ላይ ያበራል። ስለዚህ ፎልት ኮዱን በማየት የችግሩን ምክንያት በማወቅ ሴንሰራችንን የትኛው ፌል እንዳደረገ መረዳት እንችላለን ማለት ነው። በቀጣይ ደግሞ ሞተራችን ለመነሳት እየሞከረ ደጋግሞ የሚጠፋብን ከሆነ የካምሻፍት ሴንሰር ላይ ችግር አለ ማለት ነው። ስለዚህ የሱን ፎልት ኮድ በማወቅ የትኛው ሴንሰር ፌል እንዳደረገ በመረዳት ማስተካከል እንችላለን ማለት ነው። በተጨማሪም ደግሞ ታይሚንግ ቤልታችን ወይም ደግሞ ታይሚንግ ቼን ላይ ችግር ሲኖር ሞተራችን አይነሳም ማለት ነው። ታይሚንግ ቤልት ዋናው ጥቅሙ ካምሻፍትና ክራንክሻፍት ታይሚንጋቸውን ጠብቀው ወይም ደግሞ ጊዜያቸውን ጠብቀው በትክክል እንዲዞሩ ማድረግ ነው። ስለዚህ ታይሚንግ ቤልት ላይ ችግር አለ ማለት ሞተሩ አይዞርም ማለት ነው፣ ወይም ደግሞ ዙሩን ጠብቆ መሄድ አይችልም ማለት ነው። ስለዚህ ዋናዎቹ የሞተር የማይነሳባቸው ችግሮች እነዚህ ናቸው ማለት ነው። በቀጣይ የምንመለከተው ችግር ፎልት ኢሞቢላይዘር ወይም ደግሞ የኢሞቢላይዘር ሲስተማችን መኪናችን እንዳናስነሳ ሲያደርገን ማለት ነው። ይህም እንዴት ነው የሚሆነው? ኢሞቢላይዘር ሲስተም ዋናው ጥቅሙ ከሞተራችን ጋር የሚገጠም ሲስተም የሴኩሪቲ ሲስተም ሲሆን በትክክለኛው ቁልፍ ብቻ መኪናችን እንዲነሳ የሚያስችል ሲስተም ነው። ስለዚህ ቁልፋችንን በትክክል መናበብ ካልቻለ ከሞተሩ ጋር መኪናችንን እንድናስነሳ አይፈቅድልንም ማለት ነው። ብዙ ጊዜ ይህ የሚሆነው የቁልፋችን ባትሪ ሲደክም መናበብ ስለማይችል ከሲስተሙ ጋር መኪናችን እንዳናስነሳ ያደርገናል ማለት ነው። ስለዚህ መፍትሄው የሚሆነው ምንድነው? የመኪናውን የቁልፉን ባትሪ ቀይረን እንዲናበብ በማድረግ ሞተሩን ማስነሳት እንችላለን። አሊያም ደግሞ ስፔር ኪ ካለን ተመሳሳይ ቁልፍ ማለት ነው ከራሱ ጋር ዋናው ቁልፍ ጋር በሱ ማስነሳት እንችላለን ማለት ነው። በቀጣይ የምንመለከተው የኦልተርኔተር ፕሮብሌም ወይም ደግሞ የዲናሞ ችግር ሲኖር ነው። የዲናሞ ችግር ሲኖር አብዛኛው ጊዜ ዳሽቦርዳችን ላይ የባትሪ ምልክት ደጋግሞ ያበራልናል። ያ ማለት ዲናሞችን ወይም ኦልተርኔተራችን ባትሪ ሪቻርጅ ያደረገልናል ማለት ነው። ስለዚህ ይህ ችግር በተለያዩ ምክንያቶች ሊፈጠር ይችላል። ለምሳሌ የዲናሞ መስመሮች ላይ ችግር ካለ፣ እንዲሁም ደግሞ የዲናሞ ቤልታችን ላይ ችግር ካለ፣ ክራክ ካለው ፕሮፐርሊ ከዲናሞ ቤሪንጎቹ ላይ ፊትድ ካላደረገ ወይም በትክክል ካልተገጠመ እነዚህ ችግሮች ሊፈጠሩ ይችላሉ ማለት ነው። ስለዚህ ይህንን መብራት ባየን ሰዓት ተገቢውን እርዳታ ማግኘት ወደምንችልበት ቦታ መሄድ አለብን ማለት ነው። ምክንያቱም በባትሪያችን ፓወር ብቻ ስለሆነ የምንንቀሳቀሰው ድንገት መኪናችን ሊጠፋብን ስለሚችል ሞተሩ ማለት ነው። በቀጣይ የምናየው ሌላኛው ምክንያት ኤሌክትሪካል ኦር ዋይሪንግ ፕሮብለም ሲኖር ወይም ደግሞ የመኪናችን መስመር የኤሌክትሪክ መስመሮች ላይ ችግር ካለ ሞተራችን ላይ ሊነሳ ይችላል። እንዲሁም ደግሞ የፊውዝ መቃጠል ካለ፣ የሪሌ ችግር ካለ እንዲሁ ሌላኛው ምክንያት ይሆናል ማለት ነው። በቀጣይ የምናየው ሌላኛው ምክንያት ስቲሪንግ ሎክ ወይም ደግሞ መሪያችን ሲቆልፍብን ማለት ነው። ልክ ቁልፋችንን አስገብተን ለማዞር ስንሞክር በጭራሹ የማይታሰብ ከሆነብን መሪያችን ቆልፏል ማለት ነው። ስለዚህ እሱን በቀላሉ ለማስተካከል መሪያችንን ቀስ አድርገን ወደ ግራና ወደ ቀኝ በማዞር ቁልፋችንን ለማዞር ስንሞክር ወዲያውኑ ይስተካከልልናል ማለት ነው። በቀጣይ የምንመለከተው ችግር የስፓርክ ፕለግ ወይም ደግሞ የካንዴላ ችግር ነው። አብዛኛውን ጊዜ ስፓርክ ፕለጋችን ሲረጥብ ወይም ደግሞ ብዙ የሆነ የፊውል ሚክስቸር ወደ ሲስተማችን ሲገባ ስፓርክ ፕለጋችን በቀላሉ ማቀጣጠል ስለማይችል ሞተራችንን ለማስነሳት አዳጋች ይሆንበታል። ምክንያቱም የስፓርክ ፕለግ የካንዴላ ዋነኛው ጥቅሙ ወደ ኢንቴክ ኤር ፊውል ሚክስቸር የሚገባውን በማቀጣጠል ሞተራችን ላይ ኮምበስችን እንዲፈጠር ማስቻል ነው። ስለዚህ ረጠበ ማለት ረጅም ሰዓት ይፈጅበታል ማለት ነው ፊውልን ለማቀጣጠል። በመጨረሻ የምናየው ችግር ምንድነው? ኢንጂናችን ኢንቴክ ሲስተሞች ለምሳሌ የፊውል ኢንጀክሽን ችግር ሲኖር፣ ትሮትል ቦዲያችን ላይ ችግር ሲኖር፣ እንዲሁም ደግሞ የፊውል ፕሬሸር ሬጉሌተር ሴንሰሮቻችን ላይ በትክክል ፋክሽን የማያደርጉ ወይም ደግሞ በትክክል የማይሰሩ ከሆነ ይህ የሞተር የማይነሳበት ችግር ተጨማሪ ምክንያቶች ናቸው ማለት ነው። በመጨረሻም ሀሳባችንን ለማጠቃለል ያህል ምንም አይነት የዳሽቦርድ ምልክቶች ዳሽቦርዳችን ላይ የማናይ ከሆነ የባትሪ ችግር መሆኑን በማወቅ ባትሪያችንን ቼክ ማድረግ ይኖርብናል። የላሉ ያልታሰሩ ፖሎች ካሉ ፖዚቲቭ እና ኔጌቲቭን በደንብ ቼክ ማድረግ ይኖርብናል ማለት ነው። ሁለተኛው ነጥብ ደግሞ ሞተራችንን ለማስነሳት ስንሞክር አንድ ድምጽ ብቻ እየሰማን በተደጋጋሚ መኪናው የማይነሳ ከሆነ የስታርተር ፕሮብለም ስለሆነ ሞተሪናችንን ቼክ ማስደረግ ይኖርብናል ማለት ነው።
ሶስተኛው ደግሞ ሞተራችን ለመነሳት እየሞከረ በተደጋጋሚ የሚደበድብ ከሆነ የነዳጅ ሁኔታዎችን ቼክ ማድረግ፣ ነዳጅ አለው ወይ መኪናው የለውም፣ ነዳጅ ካለው ደግሞ የፊውል ሲስተሞቻችን ችግር ምን እንደሆነ ለማወቅ መሞከር ነው። በመጨረሻም ደግሞ የሞተሩ የተነሳ 10 የሚያቆራርጥብን ከሆነ ክራንክሻፍት ሴንሰሮቻችንን ካምሻፍት ሴንሰሮቻችንን ቼክ ማስደረግ ይኖርብናል ማለት ነው። እነዚህ ማጠቃለያ ሐሳቦቻችን ናቸው። ስለዚህ በየትኛውም ሁኔታ ውስጥ ሆነን ሞተራችን ሲጠፋብን እነዚህ ነጥቦች በማስታወስ ባለሙያ ከመምጣቱ በፊት የትኛው ችግር ላይ ምን እንደተፈጠረ ለማወቅ እንችላለን ማለት ነው። እንግዲህ የዛሬው መረጃችን ይህንን ይመስል ነበር። ጠቃሚ መረጃዎችን ለማግኘት ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ በዛሬው ፕሮግራማችን ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ቸር ይቆዩን።